ከሱዳንም ወደዚህ ይመጣል በንዚንም ይመጣል ከጎጃምም በቆሎም ይሄዳል ከትግራይም ሲሚንቶ ምናምን የማይመላለስበት መኪና አለ ማለት በዚህ የማይሄድ መኪና አለ ማለት ይከብዳል እና መንገዱ ብዙ መኪና የሚያስተናግድ ነው ነው አገሪቱ ዋና መንገድ እንደመሆኑ የተነሳ ጠባብ ነው አንድና እንትን የለው የተሻለ ሰፋ ተደርጎ ቢቻል ሃይዌይ ሆኖ ቢሰራ ተሽከርካሪ በተለያየ አቅጣጫ ቢሄድ በግራ መንገድ የሚያልፍ ካለ በግራ መንገድ በቀኝ እንደዚሁ የተለያየ መንገድ ተሰርቶለት ቢተላለፍ የተሻለ ይሆናል ብዬ አስባለሁ። የታዘብኩት ነገር አንደኛ የእግረኛና የተሽከርካሪ መንገድ አልተለየም። እግረኛም ተሽከርካሪም ከብትም ቤት እንስሳ ባንድ ላይ ነው እየተጓዘ ያለው። ከመንገዱ ጥበት አንጻር ለአደጋ የተጋለጠ ነው። የሚያጨናንቀን ከፍቶች ነው። በተለይ ክረምት ሳር ምናምን አስፋልት ዳር ይሰጣቸዋል ሰዎቹ በተለይ ከዚህ ኮቆቦስ ከዋጃ ያሉ ሰዎች ወይ እስካላማጣ አስፋልት ይዞ ነው የሚሄዱ። መኪና ወጥቶ ከአስፋልት ወጥቶ ጎማ የሚቀይርበት ሞነር አለበት ስፋት ሞነር አለበት አስፋልቱ። አንድ 3 4 አመት ተጉዣለሁ። መንገዱ ጠባብ ነው። ሚኒባስ ይበዛል። ከፍቶች እንስሳ በጣም ይበዛበታል። በዛ ላይ መንገዱ የተቆራረጠ ነው በጎርፊ ድል የሚሞላበት ይበዛል መንገዱ በክረምት ሰዓት። በቃ ይሄ ነው ይሄ መንገድ በጣም ያስቸግራል። ህብረተሰቡም ግንዛቤ የለው ማለት ቦታ ያጣ ይመስለኛል። አስፋልት ዳር ይቀመጣሉ ጋሪዎች አሉ ሳይክሎች አሉ ይሄ በጣም ጭንቀት አለው። እነሱም ወዴት አስፋልት ትቶ ቤት ይሄዱ እንዳትላቸው በአስፋልት ነው መሄድ ያለባቸው እንግዲህ ሳይክል ወይ ጋሪ ግን ጥበት ስላለው ነው እነሱም የሚያጫናንቁ ነው። የመንገድ ትራንስፖርት ነው ወይ ህብረተሰቡ ነው አስተምሮ ያንሰዋል ህዝቡ ማለት ያንሰዋል ስለ ህዝቡ ይሄ ለመኪና የተሰራ ነው ማለት ብሎ ማስተማር ይገባናል። በእድርም ይሁን በሰብሰባም ይሁን አስፋልት ለመኪና የተሰራ ነው መኪና ሰው ይበላል።